ታገሳላችሁ ማለት ነው። እግዚአብሔር እጅግ አድርገን እናመሰግናለን። እኔ እንግዲህ ተዘጋጅቻለሁ ማለት የእግዚአብሔር ቃል አካፍል ሲሉኝ እንዲህ በስንፍና ሰጠናል። እንደዚህ ጊዜ አልመጣሁ ው ፈልጉ ቦቱ ትችላላችሁ። ብዙ ገጽ ያዘጋጀው ግን እኔ ያዘጋጀው ጊዜ ያዘጋጀውን ሁሉ አልሰጥ። መንፈስ ቅዱስ አንዳንድ ጊዜ በተዘጋጀው ውስጥ እግዚአብሔር ራሱ የሚናገረው ነገር አለ። ያን ጊዜ ደግሞ ክፍት ነው መሆነው። ስለዚህ አልተዘጋጀም አትሉም። ተዘጋጅቻለሁ፣ ግን መንፈስ ቅዱስ ደግሞ የተዘጋጀው ከዚህ የት ያለ እዚህ ላይ ይጨምራለሁ ካለ ወደኋላ የምለው ነገር የለም። ብዙ ስለሆነ ቶሎ ቶሎ አድርጌ እናገራለሁ። በመጀመሪያ አንድ ክፍል እናነባለን። የመልእክቴ ዋናው ሀሳብ አደለ ሁለተኛ ዜና ምዕራፍ 36 ቁጥር 15-23 ያለው በተለየ አዲሱ ትርጉም ያለው ሰው ያነብልኝ ደስ ይለኛል። እኔ ሌሎች ብዙ ስለማነብ እርዳታ ሊያደርግልኝ የሚፈልግ አዲሱ ትርጉም ያለው ሰው ካለ ከሌለ እናረጋለው ያለዋል። አዲስ ትርጉም የለም ማለት ነው። እኔ ያነባለው ሁለተኛ ዜና ምዕራፍ 36:15-23 እንዳልኳችሁ ይሄ ዋና የመልእክቴ ክፍል አይደለም፣ ግን መልእክቴን የሚያገለግለኝ እና በመልእክቴ የሚያግዘኝ ስለሆነ ስለሚጠቅም ለእናንተ ሀሳብ ስለሚሰጥ ስምናለት እና ከዛ በኋላ እንጸልያለን። ከጌታ ስም አነባለሁ። የአባቶቻቸው አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ መልእክተኞችን ይልክ ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪነሳሳና ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ላይ ተሳለፉ፣ ቃልም ናገሩ፣ ነቢያትም አካለ። ስለዚህ የባቢሎናውያን ንጉሥ አመጣባቸው። እሱ ወጣቶቻቸውን ቤተመቅደሱ ውስጥ በሰይፍ ፈጀ። ወጣቱንም ሆነ ወጣቱን ሽማግሌውን ሁሉ በእድሜ የገፋውን አላስቀርም። እግዚአብሔር ሁሉን ለእናንተ ለነጾር አሳልፎ እሱም ትልቁንም ሆነ ትንንሹ የእግዚአብሔርን ቤተ መቅደስ ዕቃ በሙሴ እንዲሁም የእግዚአብሔር ቤተ መቅደስ ሀብት የንጉሥና የሽማምንቱን ሀብት ሁሉ ወደ ባቢሎን አጋዘ። የእግዚአብሔርን ቤተ መቅደስ በእሳት አቃጠሉ። የኢየሩሳሌምን ቅጥሮች አፈረሱ። ቤተ መንግስቱን ሁሉ አቃጠሉ። በዚያ የነበረውንም የከበረ ዕቃ ሁሉ አጠፉ ይላል። ቀጥላችሁ ልታነቡት ትችላላችሁ። ጥሩ ሀሳብ ነው የሚሰጠው። ይሄ የእስራኤል ሕዝብ እንዴት አድርጎ ካህኑ እግዚአብሔርን በማሳዘኑና እግዚአብሔር በእነሱ ደስ ባለመሰለኝ ምክንያት ያደረገውን ነገር ክፍል የሚያሳየን በእነዚህ 9 ቁጥሮች ውስጥ የሰባ ዓመት ታሪክ ነው የምንመለከተው። ሰባ ዓመት ሙሉ የተካሄደው ነገር እነዚህ 9 ቁጥሮች እጥር ምጥን ባለ መንገድ ጽፈውታል። እናንተ እንግዲህ ቤታችሁ ሄዳችሁ 9 ቁጥር ነው ታነቡት የበለጠ ትማሩበታላችሁ ብዬ አስባለሁ። ዛሬ ግን የምንማረው ነህምያ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 3 ምዕራፎችን 45 ደቂቃ የመጨረስ ነው። እንግዲህ እንዴት እንደሚሆን እንመለከታለን። ሰዓት እንዳያልፍብኝ አድርጌያለሁ። እንጸልይና እንጀምራለን ማለት ነው። በመካከላችን ያለው ያው እግዚአብሔር ሕዝብ ተሰብስቦ ከአንተ ጠብቆ ባለውን እንሄድ እግዚአብሔር ወይ አንካፈል አንተን ብሎ የመጣው ሕዝብ ጌታ እግዚአብሔር ወይ ተምሮ ታንጾ በልቡ ውስጥ እግዚአብሔር አምላክ ወይ መለወጥ ሆኖለት እንሄድ ይፈልጋልና መንፈስ ቅዱስ በዚህ ሰዓት አንተ እንጋብዛለን። እግዚአብሔር አምላክ ወይ አንተ እኛ አለህ ስላልክ አይደለም፣ አንተ ራስህ እኔ በመካከላችን አለሁ ስላል ያንን ነው እግዚአብሔር የምንጠማ። ስለዚህ በመካከላችን ስላለ ልጆችንም ደግሞ የምታስተምረው አንተ ስለሆንክ ክባቱ ያስተምራቸዋል ብለህ ስለተናገርክ እግዚአብሔር አምላካችን ከክባቱ ከመንፈስ ቅዱስ ተመረ። እኔም ደግሞ ባሪያህን እግዚአብሔር አምላክ ልናገር ያሰብኩት ብዙ ነገር አለ።
ነገር ግን የኔ ቃል ሳይሆን ያንተ ሐሳብ ያንተ ፈቃድ በዚህ ቦታ ይፈጸም። የዘላለም አምላክ እግዚአብሔር ሕዝብህን ተናገር፣ ይህም ባሪያህን ደግሞ ተናገረ። ጊዜውን ሙሉ በሙሉ አንተ ተረከብ፣ በጌታ በኢየሱስ ክርስቶስ አሜን። እንዳልኳቸው ያው ይሄ ቅድም ያነበብነው ክፍል ነህሚያን የነህሚያን መጽሐፍ ስናነብ ዝም ብሎ እንደው ከመሀል ትልቅ ያለ አይነት ነገር እንዳይመስል ብዬ ነው። ምዕራፍ አንድ ቁጥር አምስት አራት ያለውን አነበዋለሁ። የሐካንያ ልጅ የነህሚያ ቃል በሀያኛው ዓመት ካሴሩ በተባለ ወር በሱሳ ግንብ ሳለው ከወንድሞቼ አንዱ የሆነ አናኒ ከሌሎች ጥቂት ሰዎች ጋር ከይሁዳ መጣ። እኔም ከምርኮ ስለተረፉት የአይሁድ ቅሬታዎች ስለ ኢየሩሳሌም ጠየኳቸው። እነርሱም ይላል በሕይወት ተርፈው ከምርኮ ወደ አገራቸው የተመለሱ ሰዎች በታላቅ መከራና ውርደት ላይ ይገኛሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿ በእሳት ተቃጥለዋል አለ። ይህን ነገር በሰማሁ ጊዜ አያሌ ቀናት አዘን ጾም ጸለይኩም ይላል። አሁን ይህንን ክፍል ስንመለከት አጀማመሩ ራሱ በመከራ ላይ የሚጀምረው ነህሚያ በችግር ነው የሚጀምረው፣ ችግር ነው የምንመለከተው። እና እኔ በእግዚአብሔር ፊት ይህንን ከተሰጠኝ በኋላ በእግዚአብሔር ፊት ስጸልይ፣ በእርግጥ በፊት ብዙ ጊዜ አስቤያለሁ ይህንን ሀሳብ ለመናገር እግዚአብሔር ይህንን ነገር ኮንፈርም አደረገልኝ። ምክንያቱም ታውቃላችሁ ሁላችሁ ቤተክርስቲያናችን ያለፈችበትን አሁን ፓስተርም ሲናገርም ህዝቡም ሲያጨበጭብ እልልም ሲባል እና ከበስተኋላ ሌላ ነገር አለ። ያለፍንበት ብዙ ነገሮች አሉ፣ ብዙ ነገሮች የአምባሳደር ቤተክርስቲያን ያለፈች እና አሁን የልልታ ጊዜ መሆኑን አትመልካል። ብዙ ነገር አልፈናል፣ እግዚአብሔር እዚያ ደርሶናል። አሁን ደስታችን ከመከራችን ከችግራችን የመውጫችን መንገድ እያገኘን እየሆነን ስለተመለከትን ነው። አሁን ይህ ሁሉ ጭብጨባና ይህ ሁሉ እንትን ከዛ አንጻር ነውና ልክ እንደ ነህሚያ በችግር ውስጥ እንዳለን ችግራችን ገና በቃ ማለት አለ አሉ ብዙ የፈረሱ ነገሮች አሉ ቤተክርስቲያናች ውስጥ መቼም የምትስማሙ ይመስለኛል። የፈረሱ ገና ያልተደረገ ገና የሚሰሩ ሰሪ የሚያስፈልጋቸው ብዙ ነገሮች አሉ ቤተክርስቲያን ውስጥ እናውቃለን። ከዚህ አገልግሎት በየናሉ አሁን ኳየሮች እንደዚህ ሆነው ስናል በእግዚአብሔር ደስ የምንሰኝበት ነገር ሆነ። ይሄ አሁን አንድ ጅማሬ ነው። ሌሎች ብዙ ነገሮች አሉ የፈረሱና መሰራት ያለባቸው። ስለዚህ አሁን የነህሚያን ስንመለከት ሀዘን መከራና ጭንቀትን ነገር ነው የሰማው። ሳይቸግረው ጠይቆ ማለት ሳይቸግረው ማለት ግን የእግዚአብሔር ነገር የሚቆረቆረው ሰው ስለነበረ እንዴት ነው ሀገራችን ኢየሩሳሌም እንዴት ነች? እንደው ኑሮ ጥሩ ነው ወይ? ከዛ አንጻር አይደለም ጥያቄው የነበረው የእግዚአብሔር ሕዝብ እንዴት ነው? ከተማይቱ እንዴት ነች? የእግዚአብሔር ከተማ ያቺ ኢየሩሳሌም እንዴት ነች? እኔ አስቀድሞ አልሰማም ብዬ ማለታችን የሰማ ይመስለኛል። ጥቃቅን ነገሮች እንግዲህ ይሄ አሁን ዴቪዝን ነው የሚያሳየው። ኃይለኛ ክፉ የሆነ ኑሮ ውስጥ እንዳሉ መስማታቸው ሰውየውን ሰበረው፣ ልቡን ሰበረው። ግን ይሄ ሰው ከንፈር መጥቷል። የእኛ ብዙ ጊዜ ታውቃላችሁ አሁን በሀገራችን የሚሆነውን ነገር ስ ነው ጠይቃለሁ። እንዴት ነው ሰው ሲመጣ እንዴት ነው ሀገራችን ሁኔታው እንዴት ነው? እንዲ ወደ ገጠር ያስኬዳሉ ይላሉ። አንዳንድ ሲሄድ ወደ ገጠር ሰፍን ገጠሩ ስንዴ የሚያስኬዳሉ እና እኔ አሁን ከሰማው በኋላ ከሁለት ቀን በኋላ ምንደሚ አላስታውሰው ያለ ምንም አላስታውሰው። ይህንን አሁን የነህሚያን ነገር ስንመለከት ግን ከንፈሩን መጥቶ አዝኖ አይደለም ያቆሙ ምንድን ነው ያደረገው? እናውቀዋለን። አብዛኛዎቻችን የነህሚያን መጽሐፍ እናውቀዋለን። ምንድን ነው ያደረገው? ምን አረቁ ይላል? አዘንኩ፣ አለቀስኩ፣ ጾምኩኝ እና መቆርቆሩንና የልብ ሀዘኑን እዛ ቦታ ምንመለ እንደዚህ ደግሞ እንደዚህ በነፃነት ምንትንድንል ወንድማችን ለመ
ማለት እኔ ብዙ አልወራችም እንትን የለኝ የዛ አይነት ወራችን ሲሰብ ግን እጅግ ነፃ ሲሆን ደስ ይለኛል። ፈታ ለማለት ደስ ይለኛልና እኔ ብዙ አሳስበው ነበር። ይህን ምን አለበት እንዲ ታደርግ አንዱ እንዲተይዞ በአንዱ ብቻ እንዲ ከሚባል ሁለት ምና እውነትን ማድረግና ወደ ቤትና በዛ የሚያገለግሉ ወገኖች ጌታ ይባርካቸው። በየቦታው አሉ ሰዎች እግዚአብሔር ደግ ነው ይሰጣል ሰውን ለቤተክርስቲያን እና ይህም ደግ ስጦታ ነው። እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ወደ ትምህርታችን እናልፋለን። ስለዚህ ነህሚያ በመከራና ባህል የሀዘን ነገር ይሰማል አለ። ግን ይህንን መከራ ከሰማ በኋላ ያደረገው ነገር አለ። ልክ እዛ ላይ አዝኖ ተቆርቆሮ ቢቀር ምን ለውጥ ያመጣል? ለውጥ ይመጣል? አዝኖ አቃንትን ብሎ እንደ አናኒ በጣም የሚያሳዝን ነገር ላይ ነገር ይሄ እንደ በጣም እንትን የሚያደርግ ነገር እንደዛ ብሎ አይደለም ያቆመው፣ ወይም ከሰዎች ጋር መመካከል አይደለም። ለዚህ ነገር መፍትሄ ሊሆን የሚችለው እግዚአብሔር ብቻ ነው የሚል እምነት ነው ውስጥ የነበረው። መፍትሄው እግዚአብሔር ነው። ለአገራችን እንደዚህ መሆን፣ ለቅጥሩ መፍረስ፣ ለህዝቡ እንደዚህ መሆን መፍትሄ ሊሆን የሚችል እግዚአብሔር ነው። አሁን ታውቃላችሁ፣ ለሀገራችን በቃ መፍትሄ ሁሉ ሰው አሁን ስታይቁት እባክህ ከሰው ዘንድ መፍትሄ ቶ አሁን የራሳችንን ሀገር ስናይ መፍትሄ ከሰው ዘንድ አይመጣም። ማንም እንትናም ብትሉ እንትናም ብትሉ ማንም የረባ ያለ እግዚአብሔር ብቻ ነው አሁን ሀገራችን መፍትሄ ሲባል አሰሙ ለሀገራችን አሁን መፍትሄ እግዚአብሔር ለነህኔ አሁን ይሄ አይነት አስተሳሰብ አይምሮና ልቡ ውስጥ የገባው። ስለዚህ እኔ ሄጄ እሰራለሁ ወይም ሰዎች ይሰሩላታል ምናምን በቃ እንነሳና ይሄማ ከሆነ አላን የተነስ አንድትነስ ሄድ እንሰራ አደረገን እግዚአብሔር አምላክ ብሎ የተናገረውን ነገር እናነባለን። ምን ይላል? ከዚያም እንዲህ ያሉ ይላል በእግዚአብሔር ዘንድ ይቀርብና ለሚወዱህና ትእዛዝህን ለሚያከብሩ የፍቅርህን ቃል ኪዳን ለሚጠብቁ ታላቅና የተፈራ አምላክ የሰማይ አምላክ እግዚአብሔር ሆይ ባሪያ ስለ አገልጋዮች ስለ እስራኤል ሕዝብ ቀንና ሌሊት በፊት የሚጸልየውን ጸሎት ተመልከት ይላል። ጸሎቱን ተመልከት። ይሄ ሰው አሁን ያን ቀን ጸሎት አለ ልቡ ተሰበረ ስንል እሪቢ ልቡ የተሰበረ ያዘነ የተቆረቆረ እግዚአብሔር ሕዝብ እንዲህ መሆኑ ያሳዘነው ሰው ነው። ስለዚህ ቀንና ሌሊት በእግዚአብሔር ፊት እባክህ ይህን ቀንና ሌሊት በፊት የሚጸልየውና በፊት የማነባውን የማለቅ ሰው ነገር ይሄ ምናልባት ብዙዎቻችን ልናደርገው የምንችለው ነገር ይሆን ይሆናል። ቀንና ሌሊቱን ባላውቅም ግን እንደዚህ አይነት አሳዛኝ ነገር ሲመጣ ብዙዎቻችን በእግዚአብሔር ጌታ ሆይ ብለን ይቀባል። ግን ምን ያህል ይሄ የቀንና የሌሊቱ ነገር እሱን አላውቅ። ስለዚህ የምንለው አንደኛው ደረጃ መቆርቆር ነው ካለ በእግዚአብሔር ስራ የመቆርቆር ላይ ልብ መሰበር የልብ ማዘን ካለ ወደ ሁለተኛው ደረጃ እንሂድ ካለ ወደ እግዚአብሔር ዘንድ ሄደን ወደዛ ካልሄድን አሁን የራሳችን ለእኔ ይህንን አውጥተን ነህሚያ ያደረገውና የሆኑትን ነገሮች አውጥተን እንድናቆም አለ። አምባሳደር ሲመጣ ይሄ ነገር ምን ይመስላል? እንዴት ነው የሚተረቆቁ? እንዴት ነው ወደ ቤተክርስቲያናችን የምናመጣው? ብዙ ለእግዚአብሔር ነገር የሚቆረቆሩ ሰዎች አሉ። ቤተክርስቲያን ውስጥ አይቻልም። ብዙ ለእግዚአብሔር ነገር ልባቸው የሚሰበር ልባቸው የሚያዘን ልባቸው የእግዚአብሔር ነገር የሚፈልግ ግን ያ በቂ አይደለም። ማዘን መቆርቆር እና በስሜት እንትን መሆን ያ ጥሩ ቢሆን የሚቀጥለው ደረጃ ጋር መሸጋገር አለ። ምንድን ነው ያ? እግዚአብሔር ጋር ቀርበን መፍትሄው ከእግዚአብሔር ዘንድ ብቻ ነው የሚለውን ማመን አለ። ሁለተኛው ትራችን ያ መፍትሄያችን ከማን ዘንድ ነው? ከእግዚአብሔር ዘንድ። እኛ ለሀገራችን ያንሆን ለቤተክርስቲያናችንም እንብለዋለን። እንደውም የበለጠ ቤተክርስቲያናችን ስናመጣው የበለጠ የሆነልን ይላል። እግዚአብሔር ነው መፍትሄ። ግን መፍትሄ እግዚአብሔር ነው የሚለውን ደግሞ ብቻ ላይ ያ ሊገርማችሁ ይችላል። ግን በነህሚያ አሰራር ግን እዛ ላይ ያ
ትልቅ እንትን ነው። እዚህ ይሄ ሁለተኛው ደረጃ ካልተገባ ሌሎቹ የሚቀጥሉት ሁሉ ዋጋ ያላቸው ገብቷቸው። ሁለተኛው ይሄ እግዚአብሔር መፍትሄያችን ነው፣ እግዚአብሔር መልሳችን ነው ብለን ወደ እግዚአብሔር ወደ አምላክ ያላመጣንን ነገር ወደ ሶስተኛው ዘለን እጥር ለመስራት ከተነሳን ከማልማት ይልቅ ምናልባት ማጥፋት ሊሆን ይችላል። ስለዚህ እግዚአብሔርን ወደ እኛ ማቅረብ የእኛ ማድረግ ያስፈልገናል። ምን ይላል ይሄ ሰው ቁጥር 11 ላይ ምን ይላል? እግዚአብሔር ሆይ የባሪያን ጸሎት ስምህን በመፍራት ደስ የሚያሰኙትን የባሪያዎችን ጸሎት ጆሮ ታድምጥ ይልና ከዛ በኋላ ምን ይላል? በዚህ ሰው ፊት ሞገስ አድርግለት። በዚህ ሰው ፊት ሞገስ አድርግለት። አሁን ይሄ ሰው ኦልሬዲ በእግዚአብሔር ፊት ጸልዮ ይህንን ነገር ራእይ በልቡ ተወልዶለት አሁን የሚፈልገው ምንድን ነው? ምን እየፈለገ ነው? የንጉስ ሞገስ እየጠየቀ ነው። ምክንያቱም ምንድን ነው ይላል ታች ስታነቡ፣ በዚያ ጊዜ እኔ የንጉስ ጠጅ አሳላፊ ነበር። ይሄ ሰውዬ ተከብሮ በሰላም የሚኖር ተደላድሮ ኑሮ የተሳካለት ነው። ምንም ስለዚህ ነገር ማውራትም አያስፈልገው። በቃ ይህ ብሎ ከንፈሩ መጥቶ ወደ ንጉስ ጋር መግባት የነበረበት ሰው ግን ይሄ ሰው የተለየ ራእይ ኦልሬዲ ተቀብሏል። በዚህ ሰው ፊት ሞገስ ስጠው። ኦልሬዲ ምን ማለት ነው? ለመሄድ ወስኗል። በዚህ ነገር ውስጥ የመሳተፍ ፍላጎት አለ። በዚህ ነገር ውስጥ ዋነኛ በመሆን እግዚአብሔር ራእይ እንደሰጠው መመልከት እንችላለን። ስለዚህ አሁን ችግሩ የነህሚያ ከእግዚአብሔር ራእይ እንዲወለድለት ነው ያደረገው። ጠይቆ ያገኘው ችግር፣ የሰማው ችግር ህይወቱን ዲፕሬስ የሚያደርግበት ደረጃ አለ። ምክንያቱም ወደ እግዚአብሔር ስላመጣው እግዚአብሔር ያንን ሰው ራእዩን የሚወልድበትና ራእዩን የሚረገዝበት ብዙ ጊዜ ችግር ሲመጣ በሶስት አይነት እንትን ሊመጣ ይችላል። ወደ ሶስት አይነት ልንወስደው እንችላለን። አንደኛው የዚህ አይነት ነው። በእግዚአብሔር ፊት መጥን አዲስ ራእይ በህይወታችን ይረገዘ። አንዳንዴ ደግሞ ኦልሬዲ እግዚአብሔር የሰጠን ራእይ የሚወለድበት አይነት አለ። ለዚህ ጥሩ ኤግዛምፕል የሚሆንልን ማለው ዮሴፍ እንድናየው ራእይ ከመጀመሪያው ነው የተሰጠው በልጅነቱ። ግን ምን እንደሚያደርገው የት እንደሚያደርሰው መቼ እንደሚፈጸም ማን እንደሚፈጸም ምንም አይዲያ የለውም ዮሴፍ። እግዚአብሔር ግን ያንን ነገር ተናግሮታል። ይሄ ሰው እያደረገ ያለው ምንድን ነው? ዮሴፍን ስናየው በህይወቱ እግዚአብሔርን በቅድስና በጽድቅ እየኖረ ብቻ ዝም ብሎ ህይወቱን ነው እየኖረ የነበረው። ግን ከችግር ወደ ችግር ነው እየሄደ ያለ። ስለዚህ ችግሮቹ ግን ለራእዩ መወለጃዎች ነበሩ። እነዚህ ችግሮች በሙሉ ለተሰጠው ራእይ እግዚአብሔር ለመወለጃነት አድርጎ የሚጠቀምበት ነገሮች ነበሩ ችግሮች። ስለዚህ አንዳንዴ ችግሮቻችንን እግዚአብሔር በህይወታችን ያስቀመጠው ራእይ ራሱ የሚወለዱበት ምክንያቶች ይሆናል ችግሩ። ግን ሶስተኛው መጥፎ እንትናል ችግር ደግሞ አንዳንዴ ለአንዳንድ ሰዎች የመጨንገት ያመገናል የራእያቸው መጨነ እግዚአብሔር ተቀበልኝ፣ እግዚአብሔር ሰጠኝ፣ እግዚአብሔር ራእይ ሰጥቶኛል፣ የሁላችሁ ተነስቻለሁ፣ ይኸው ልንሰራ በእግዚአብሔር ራእይ ምናምን ብሎ እነሱ ብዙ ያወሩና በቃ ብዙ አይነት መፈክርና ብዙ ነገር ነገሩ ችግርና አንዳንድ ነገሮች የመጡ በህይወታቸው ትንሽ ነካነካ ሲያደርጓቸው ከዚህ ምን ይችላለን እንደዚህ ያመሰለኝም ነበር። አይ እኔ ምን አገባኝ ይሁን በሰላም የምኖረው ሰው ይህ አሁን ለራሴ ጭንቀት ውስጥ ነው የምከተው ብሎ ያንን እግዚአብሔር ሰጠኝ ያሉትን ስለ እግዚአብሔር የተናገሩት እግዚአብሔር በህይወቴ ውስጥ አኖረው ያሉትን ራይ ጭንገፋ ውስጥ ከፍትና ከህይወታቸው ገለል ይላል ማለት ነው። ስለዚህ ችግር ከራእይ ጋር አይለያየ። ብዙ ጊዜ ችግርና ራእይ ተለያይተው ብዙ ጊዜ ያለ ነው ካያቸው እኔ ይህንን እያሰብኩ ሲሄድ ማን ትዛ ላይ እኔ ጳውሎስ ነው ያስታወሱት ምዕራፍ 9 ላይ ምንድን ነው የሚለው ስለ ጳውሎስ? ይሄ ሰውዬ ይላል ይህ ሰው እግዚአብሔር ሲናገር ስለ ጳውሎስ በመኳንን በአህዛብ በአይሁድ
በሁሉም መካከል ለስሜ ስሜን የሚሸከም ባሪያዬ ነው ብሏል ብሎ ይናገራል። አይ በአናንያ በኩል ነው መሰለኝ ለአናንያ ሲናገረው ይሄ እንደዚህ አይነት ሰው፣ ስለዚህ ህይወቱ በዚህ አይነት ነው የሚቀጥለው። ይህንን ሰው እንትን አድርገው ኢንካሬጅ እንዲያደርገው አይነት የሚናገርባቸው እና የጳውሎስ ስና አዎ በቃ በነገስታት ፊት ሁሉ እናገራለሁ ይህ ሁሉ አደርጋለሁ እያለ ዝም ብሎ ነገር ስሙ ሄዶለታል። ጳውሎስ ያለፈውን ያህል አይነት አይደለም። ክርስትና ማንም ሰው አለፈለው ማለት ይችላል። ስለዚህ እንደውም እሱ እንደ ጉራም አድርጎ እኔ እንደውም ከሁሉ እበልጣለሁ ገባቸዋል። አንድ ቦታ እኔ እንደውም ከሁሉ እበልጣለሁ እንደዚህ መከሬ ይሆናል በረሃብ እንዲሆኛለሁ አምስት ጊዜ እንደተገፈን ይሆኛለሁ እንዲሆኛለሁ። ግን ለጳውሎስ ምንድን ነው የሚለው? እኔ ለክርስቶስ እንኳን መከራ ልቀመጥ ብሞትም ዝግጁ ነኝ። አንዴ ወደ ኢየሩሳሌም አቴ ምናምን ብለው ሲትት ላይ ዝግጁ ነኝ። እኔ ሞትም ቢሆን ክርስቶስ ነው፣ ህይወትም ቢሆን ክርስቶስ ነው። ስለዚህ ለውጥ የለውም ለእኔ፣ መኖርም መሞትም ለእኔ ክርስቶስ ነው፣ ህይወትም ነው። ስለዚህ ራእይ ያለኝ ማለት ከችግር ነፃ ሆኜ እኖራለሁ ማለት አይደለም። ስለዚህ ራእያችንን የምንጨነግፍ ሰዎች መሆን የለብን ችግር ሲመጣ። ስለዚህ አምባሳደር በብዙ ነገሮች አልፈላይ፣ እግዚአብሔር ደግሞ አሁን ያቆመን ቦታ ትንሽ ከበፊቱ እንደው ትንሽ አለው በጣም በጥሩ ሁኔታ የተመቻቸ ድራም አይነት ያለ ነው እግዚአብሔር። ስለዚህ አዲስ እንደው እንደሚያቆመኩ አውሮፕላን አምባሳደር የማየው እና ራሳችንን እንትን ማድረግ የለብን። በቃ ስለ ድሮ ስለዚህኛው ስለዛኛው እግዚአብሔር አሁን ሊበር ነው በህይወታችን። እግዚአብሔር ሊሰራ ያስበውን ነገር ሊሰራ የተዘጋጀበት ሰዓት ስለሆነ ችግራችንን የምናወራበት ሰዓት አለ። እግዚአብሔር አሁን ያቆመ ጥሩ ቦታ ነው። እግዚአብሔር አምላክን ቀደም ፓስተር በቃ በብዙ ምስጋና ስብሎት እንዳመሰገነ እኔ ምንድነው ደስ መንፈሴ ውስጥ ደስ ይሏል ማለት ለምንድን ነው ደስ ይታየኛል ብዙዎች ለአብያተ ክርስቲያናት እንኳን ምሳሌ ትሆናለች። በቀብስ ስናወራት ሲ አሁን ስ ዘታይ እግዚአብሔር አዲስ ጅማሬ ሰጥቶናል። አዲስ ጅማሬ ፍራሽ የሆነ እንትን ሰጥቶናል እና እግዚአብሔርን ተማምነን አሁን የምንንቀሳቀስበት ሰዓት ነው። ግን ነህን ያጋረረን እግዚአብሔር ሞገስ ያስፈል በሰዎችን ፊት በሚያምኑት እግዚአብሔር አምላካችን ሞገስ ካልሆነ እንዲሁ ተነስተን እኛ በድፍረት የምናደርገው ነገር አለ። ብዙ ደፋሮች ልንሆን እንችላለን፣ አላ ቆራትን ግን ያየት ማያደርሰን ከእግዚአብሔር ጋር የተነሳ ግን ከእግዚአብሔር ጋር ስራውን ለመስራት ራሱን ያስነሳ መቆሚያ የለም። በራሳችን ከተነሳን ግን ያ ተወሰነ ቦታ ሄድና አንዱን ሲገጥመን ችግር ሲገጥመን መቆማችን እንደገና ደግሞ የሀዘን እናመጣለን ራሳችን። ምን ይላል እኛ አራት አስር ላይ መሰላል ምዕራፍ አራት ላይ እንሄዳለን አላለም፣ ግን እንዲሁ ስለሚያስፈልገን አሰቡ። በዚህ ጊዜ የይሁዳ ህዝብ ይላል የሰራተኞቹ ጉልበት እየደከመ ነው፣ ከፍርስራሽ ብዛት የተነሳ ቅጥሩን መልሰን መስራት አንችል። ምናልባት ፍርስራሹ ብዙ ነው ማለት ነው። ከኛ ቁጥር ጋር ከኛ እንትን ጋር ከኛ ሀይል ጋር ሲታይ ይህንን ነገር ምንችለው ነገር ብናቆም ይሻላል የሚሉ ሰዎች አሁን ስራችንን ስንጀምር እንዲህ ሁሉም ሆ ይላላል። አንዳንድ ትንሽ እንትን ሲመጣ እንቅፋትና እንትን ሲመጣ ይህን አንችለው የምን ሰዎች ልንነሳ ይችላል። ያን ጊዜ እኛማ አንችለው፣ ግን ከእኛ ጋር ያለ እግዚአብሔር ልክ ይችላል። እግዚአብሔር ነው ይህንን ስራ የሚሰራው። እግዚአብሔር ነው ያስጀምረን። እግዚአብሔር እዛ ትደርሳላችሁ ካለ ምን የሚያቆመን ነገር የለም ብለን ራሳችንን እንጂ ሁሉ ነገር ሰላምና በቃ ምንም እንደው
አንድ ነካ እንደታ ተደረጋለ። ስለዚህ ለሌላል ሁላችን መናገር አንድ እንላለን። የሰማይ አምላክ ምን ያረጋል? እኛ ባሪያዎቹ ስለዚህ የእግዚአብሔርና የሚያንደሻ ክሊር የሆነ ከት አድርጎልናል። ተነስተው መስራት ለእግዚአብሔር መተው የለም። ተነስተው መስራት የሚያስራ ማከናውን ደግሞ የሚያስራ እሱን ደግሞ ማወቅ አለብን። የምናከናውነው እኛ ነን፣ እግዚአብሔር ነው የሚያከናውን። ያው አምላክ የሰማይ አምላክ ያከናውን ይለናል። እኛ ባሪያዎቹ ምን እናደርጋለን? እንነሳል። መነሳት ራሱ እንትላ እኔ ተናለ እንስተ እንሳል። እግዚአብሔር አምላክ ያከናውን። ከዚሁ ጋር አዲስ ኪዳን ምዕራፍ አንደኛ ቆሮንቶስ ምዕራፍ 3 ላይ ተመሳሳይ ሐሳብ አለ። አንዱ ይተክላል፣ ሌላው ያጠጣል፣ የሚያሳድገው ስለዚህ የእግዚአብሔርና የሰው ዲፋይን የተደረገ ነው። አንዳንድ ጊዜ ግን እኛ ጸሎታችን እጠራጠረዋል ማለት ልክ እግዚአብሔርን እንዲሰራው ተነስቶ መስራት የኛ ስራ ይሆን እያለ መትከል የኛ ስራ ሆኖ እያለ ማጠጣት የኛ ስራ ሆኖ እያለ እግዚአብሔር እንዲያጠጣ እግዚአብሔር እንዲሰራ እግዚአብሔር እንደዛ ነው የምንጠብቀውና እኔ እንደዛ የሚሰራ አይመስለኝም። እነዚህ ሁለት ጥቅሶች የሚነግሩ የሰማይ አምላክ ስራው ማከናወን፣ እግዚአብሔር ስራው ማሳደግ። ምክንያቱም በቅስ እኛ ልናሳደግ አይችልም። ከመትከል በስተቀር ሰው ምን ማድረግ ይችላል? ግን የገበር ግብርና እንትን ብናይ ሰው ምን ማድረግ አይችልም፣ መትከል ብቻ ይችላል። ስለዚህ የእኛን ስራ ለእግዚአብሔር እንዳንሰጠው፣ የእግዚአብሔርን ስራ ደግሞ እኛ ለመውሰድ እንዳንሞክር። ብንወስድም አንችለው፣ ግን ለመውሰድም እንዳንሞክር። በአዲስ ኪዳን ቢሆን በምን ኪዳን ለሴ ፕሬስፖ ነው የሚሰራ። ሶስተኛም አለ ይሄ ሰው ነህሚያ። ነህሚያ ልክ በነህሚያ ምዕራፍ አንድና በነህሚያ ምዕራፍ ሁለት ላይ ስታዩ የጊዜውን እንትን ያሳየናል፣ ምን ያህል ጊዜ እንዳለ። ልክ አንድና ሁለትን አሁን ስናነብ ነህሚያ ልክ ከነአናኒ እንትኑ ወሬው ሰምቶ እግዚአብሔር ይጸልይ ያለው ከዛ በኋላ ንጉሥ ገባ ይመስላል እንትኑ አነጋገር ከዚህ ካሳሳ። ግን ምዕራፍ አንድ ላይ ስታዩ ምዕራፍ አንድ የመጀመሪያው ቁጥር ስታዩ በሀያኛው ዓመት ካሴሩ በተባለ ወር በሱሳ ግንብ ሳለው ይላል ምዕራፍ አንድ ቁጥር አንድ። ምዕራፍ ሁለት ደግሞ በንጉሥ በአርጤክስስ ዘመነ መንግስት በሀያኛው ዓመት ሴም ዓመት ነው። ዓመቱን ስታዩ በሀያኛው ዓመት ኒሳን ተብሎ የሚጠራውን የወይን ጠጅ በመጣለት ጊዜ ይላል። ወራቶቹ የተለያዩ ናቸው። አንደኛው ካሴሉ ይባላል። እንግዲህ መስከረም፣ ጥቅምት፣ ህዳር እንደሚሉት ነው። ሁለተኛው ደግሞ ኒሳን ይባላል። በእነዚህ በሁለት ወራት መካከል የአራት ወር ነው ይመጣል። ወሬውን በሰማበትን ጠይቆ በተረዳበትና ንጉሱ ጋር በገባበት መካከል የአራት ወር ይመጣል። ስለዚህ ይህንን ሁሉ ጊዜ ነህሚያ በእግዚአብሔር ቀንና ሌሊት ይላል ሲጸልይ ከእግዚአብሔር ጋር ራእይን ሲቀበል ምን እንደሚያደርግ እግዚአብሔርን ሲጠይቅ ከእግዚአብሔር ጋር ሲነጋገር ፕላኑን እያደረገ ያንን አራት ወር ያሳለፈው በዛ ነው። ከዛ በኋላ ነው እግዚአብሔር እንግዲህ ሞገስ እንደሚሰጠው እንግዲህ መቼ እንደሚሰጠው ያወቀ አይመስልም። ግን እሱ ጋር ገብቶ እሱ እንደሆነው ሲሆን ሆነው ምንድን ነው ሀዘንተኛ ነው ሀዘንተኛነቱን አሳይ ተቀበለ ስሜት ሳያወቀው ሳይሆን አይቀርም እንደውም አዝናለው ምናምን ብሎ ንጉስ አስፈታለም ይሄ ምንድን ነው የሚቆዝም ፊቱን አጥቁሮ እንትን ሌላ ምጣልኝ ልል ይችላል እኮ ንጉስ። እግዚአብሔር ሞገስ ተሰጠው ነው እንጂ በሀዘን እንደ ኮስተ የንጉስ እንትን ለመስጠት እንደዛ አይነት ነገር ግን እግዚአብሔር ኦልሬዲ ሞገስ ሊሰጠው ስለፈለ ያለውን መንፈሱን እንኳን በዛ አይነት ንጉስ ፊት ለማድረግ እንችል እግዚአብሔር አደረገው። የእግዚአብሔር አሰራር ልዩ። እግዚአብሔር ሞገስ እስካለ ልዩ የእግዚአብሔር አሰራር። ስለዚህ ሶስተኛው ምንድነው ፕላኔ ማድረግ ጉዳይ ነው። ይሄ አራት ወር የፕላኔ ጊዜ ነበር። ከእግዚአብሔር ጋር ተነጋግሮ ከእግዚአብሔር ጋር ሀሳብ ተቀያይሮ ሌሎች ምን ፕላን አደረገ ብንል ምዕራፍ ሁለት ስናይ አንዳንድ ይሄ እንደ ትምህርት ነው። እንግዲህ በትምህርት አይነት ነው ማቀርበ
ምዕራፍ ሁለትን ስታዩት ምን ይላል? አሁን ፕላን ያደረገው ወንድ ለማሳየት ለንጉሱም ንጉስ ለዘላለም የኖር በጣም አጠራጠረ ያሉትን ማለፈው ትክክል አይመስልም፣ ግን እንግዲህ ከጊዜ አንጻር ለንጉስ ንጉስ ለዘላለም የኖር አባቶች የተቀበሩበት ከተማ ስትፈርስ በሮቿ በእሳት ሲቃጠሉ ለምን ፊቴ አይዘን አልኩት ይልና ሌላ ንጉሱም ይጠይቀዋል። አሁ ታዲያ ምን ትፈልጋለህ? ይህ ሰውዬ ይህን ጥያቄ ይመጣሉ ማሰቡን ያሰቡበት ይመስለኝ ጠየቀው። ምን ነው ምን ይለዋል? ከዚያም ወደ ሰማይ አምላክ ጸለይኩ። የሰሎፋ ጥረት እንግዲህ ይለዋል ምን ያህል ግምቱን ጌታ ይለት እንደጸለይ ምን እንዳለ ምናምን ማለት ግን ጸለይ። ንጉሱም ደስ የሚያስየት ነው ቢሆንና ባሪያም በፊት ሞገስ ያገኝ እንደገና እንድትሰራ አባቶቼ ወደ ተቀበሩበት ወደ ይሁዳ ከተማ እንሄድ ባለ ነው ፈል ይህ ሬድ ብያቸዋለሁ። ዝም ብሎ ሀዘንተኛ ብቻ አይደለም፣ ዝም ብሎ በእግዚአብሔር ፊት ጸላይ ብቻ አይደለም፣ ግን ለመሄድ ሞገድ ተዘጋጅ። እግዚአብሔር ጋር ሰርሳል። ምክንያቱም ምዕራፍ ሁለት ላይ በኋላ ቁጥር 12 ይመስለኛል እሱን ስንመለከት ኦልሬዲ ከእግዚአብሔር ራእዩ ስለዚህ ጠየቀው። በቃ እኔ ይችን ከተማ ይቼ መስራት ትፈልጋለህ? የአባቶችን ከተማ ፍቃድ የለ ያ ብቻ አይደለም። አሁን ይህም ከቅር የመጣ ነው፣ ግን ሌላ የሚለው ነገር አለ። አሁን ስለ ቅር ነው ለና ፈለጉት። ንጉስ ደግሞ ሌላ ጥያቄ ጠይቀዋል። ሌላው ጥያቄ ምንድን ነው? መቼ ሄደ መቼ ትመለሳል? ይሄ ከባድ ጥያቄ። መቼ ሄደ መቼ ትመለሳል? ካልተዘጋጃቸው አሁን እንደ ሄደን ነገር ወይስ ላስብበት ነው አለ። ለንጉስ ደግሞ እንደዛ ላስብበት እስቲ እንትን በደንብ ስልከለት እንደሚግል ሰውየው ተዘጋጅቷል። ኦልሬዲ ይህን ነገር በአይምሮ አውጥቶ አውርዶ እንትን አድርጎታል። ከዚህ ነገር ጋር የጨረሰ ነገር ስለሆነ ምን ይለዋል? አሁን በቃ እንትን አገኘ ደግሞ ሞላ ሞላ ማለት ጀመራለ። ንጉስም ለሚስትየው ምናምን አይ ቲንክ ጥሩ ፊት አሳይት መሰለኝ አሁን የእሱን ጥያቄ ማምጣት ጀመረ። ንጉስ በጠየቁ ሲያቁ አሁን ደብዳቤ ይጻፍ በመንገድ ላይ ማንም እንዳይነቀኝ በሰላም መርሽ እንመጣ ጉዞዬ የምንጓዘው ምንም አይነት ችግር እንዳይገጥም ይጻፍልኛል። ለሌላ እንደገና ሌላ ጥያቄ አይ ቲንክ ያንንም ሳይመልስለት ሳይሆን አይቀርም ይችላል። ሌላ ጥያቄ ምንድን ነው? በቤተ መቅደሱ አጠገብ ላለው ግንብ በሮች ለከተማይቱ ቅጥርና እኔም ለምገባበት ቤት ሰረገላ ላይ ሆን እንጨት እየሰጠ እንጨት ደግሞ ስለዚህ ሁሉ ነገር ከመንግስት ከሀዘን እንዲወጣ ፈለገ። ሆን ምክንያቱም እግዚአብሔር ነዋ። እግዚአብሔርን ሞገስ ስጠኝ ብሎ ጠይቋል። በእግዚአብሔር ላይ ነው አሁን ይሄ ሰውዬ እምነቱን ያደረገው እንጂ ከንጉስ ጋር እንደዚህ ስለ እንጨትና ስለምናምን ትንሳት እንትን አድርገ የሚባልበት ምክር ግን አሁን እግዚአብሔር ንጉስ ስለሚሆን እግዚአብሔር ይህንን ነገር ያደርጋል የሚለው በንጉስ ስለሞላ አሁን የሚፈልገው አስፈላጊ የሚላቸው ነገሮች በሙሉ ይጠይቃል ማለት ነው። ስለዚህ ምልላቸው ይሄ ሰው ዝም ብሎ በቃ እግዚአብሔር ራይ ሰጥቶኛል ነገ ተነስቼ ኢየሩሳሌም ይሄዳል አይደለም። አራቱን ወር ሲያሳልፍ ምንድን ነው የሚያስፈልገው? ለስራው ምን ምትን ያስፈልጋል? ሲሄድስ ምንድን ያስፈልገው? ጥበቃ ውስጥ እነዛ ሰዎች ስሊከነትን ይህንን ሁሉ አውጥቶ ስላወረ ስለዚህ የአራቱን ወር የተጠቀመበት በእግዚአብሔር ፊት ራእዩን ለማጽዳትና ይቅር የሚያስፈልገው ነገር ለማድረግ ሳልል ሳት እንዳይ አራተኛ ለአምስት ነገር ነው የምናገር ያሰብኩት። አራተኛው ምንድነው?
ሌላው ማሳተፍ የሚሉት ሐሳብ አለ። ኦኬ አሁን ስራው ሊሰራ ምናልባት እሱየ ተነስተ ሄዷል ያው ንጉስ ተቀበለው። ቁጥር 17 ላይ 11 ላይ ይላል ከተቀመጡበት እንስሳ በቀር ከኔ ጋር ሌሎች እንስሳት እንኳን አልነበሩም። በጣም ምርጥ ምርጥ አንቺ ነው ማለት እንዳልኩ ይከፍታለሁ። 3 ቻፕተር ስለሆነ የቱን ላምዱ የቱን ልተውበት ስለም ቁጥር 11 ከተቀመጡበት እንስሳ በቀር ከኔ ጋር ሌሎች እንስሳት አልነበሩም። ማንንም አላሳተፈም። ምን ሲያደርግ ሄዶ ሲጎበኝ አጥሩን ከጥሩን እንደፈረሰ ምን እንደሆነ እዚህ ጋር ምን እንደሆነ ይሄንን ሁሉ ያለባለበት ሰዓት አንዴ ራሱ ያለው ለምን እንዳለ አላቀምጥ። ግን የኢየሱስ ስትራቴጂ ግን ያለ ለማወቅ ያለው ሁኔታ ፈልጎ ለይቶ ለማወቅ ለሱ የተጠቀመበት ምንድነው ብቻ ይነገራል። እንኳን እንስሳ እንኳን አንድ የተቀመጠበት ነው ሌላ እንስሳ ማጨፍ ማንንም አላማ እንስሳ ነው ለምን እንደሆነ ይጥናል። ግን ያ ማለት ስራውን ለመስራት በተነሳ ጊዜ ግን ልብቻው ይሰራል። ኦኬ ነገሩ ለማስተስና ያለው ሁኔታ ነው ብቻውን ያደረው። ግን ስራው ሲጀመር ስራውን ሊጀምር ወይ ደግሞ ራእዩን ስራ ላይ ለማዋልና ራእዩ ይወለድ በሚያደርግበት ሰዓት ግን ብቻውን ይሰራል። ምን ይላል ቁጥር 17 ሲል ከዚያም ይልና ያለንበትን ችግር ይኸው ታያላችሁ ይላቸዋል። ሰዎች ካላላችሁ ኢየሩሳሌም ሳለች በሮቿም እሳት ጋይተዋል። አሁንም ሎና ኢየሩሳሌም ከተማ እንደገና ነው ኮምፕሊ ተሰደቃ አንዱን አርካች ራእይን ለብቻችን የምንሰራው አይደለም። የእግዚአብሔር ስራ ለብቻ የሚሰራ ነገር በተለይ ለመሪዎች ነው። እንግዲህ ሰዎችን ማሳተፍ የግድ ነው። በእግዚአብሔር ስራ ላይ እኔ ብቻ የሚሰራለው ያለ ሰው እሱ ውድቀቱን እንደው በቅርቡ እንትን ለራሱ ውድቀት ያመቻቸ ሰው ነው የሚሆነው። ለዚህ ምሳሌ የምናውቀው ሙሴ የሆነውን ነገር ታውቃላችሁ። ለሙሴ ዮቶር የሚባለው አማቱ ምንድን ነው ያለ ነገረው ነገር ይህ የምታረገው ነገር የምታረገው ነገር ጥሩ አይደለም። ምንድነው ሙሴ ያደረገው? በሌሊት ይነሳና ጥሎውን በላይ ለእያንዳንዱ ሰው ፍርድ ይሰጣል። በቃ ፍርድ ችግር ያለበት በሙሉ ይመጣል ወደ ሙሴ። ሙሴ ችግር እና ፀሐይ እሱንም ይገልጣል ነገራውን ያጠዋል። ከዛ ማቱ መጥቶ ሲያይ ይሄ ነገር የምታደርገው ነገር ምንድ እንዲህ አይደረግም። ሰዎች ምረት፣ ስንት ሰዎች አሉ፣ የሚሰሩ ብዙዎች አሉ፣ ሊሰሩ ሊያደርጉ የሚችሉ እያሉ ምንድነው አንተ ብቻ ነው ግንኙነት ነገር ሲሆንና ወደ እግዚአብሔር የሚቀርብ ነገር ሲሆን አንተ ታደርገዋለህ። ሌላው ግን ሰዎች ምረት 50 ደቂቃ 100 ደቂቃ ምናምን መረጥና የእግዚአብሔር ስራ ይሰራል። ይሄ የምታደርገው ነገር ይካል አንተን ትገላለህ፣ ህዝቡን ትገላለህ። ለህዝቡም ድካም ለአንተ ነው ካለው ይሆናል። እግዚአብሔር ጥሩ በጣም ጥሩ ነገር ነው። ሙሴ ትልቅ ሰው ቢሆን አማቱ እኔ እንጀምር ያህል ክርስቲያንም አማኝም እንደሆነ አላውቅም። ሰው ነው ተቀብሎ ያንን መስራት ያለበት ሰለካ ባለካ ሻለካ ሾምና ለስራው ሌሎች ያስተካክል። ስለዚህ በእግዚአብሔር ቤት አሁን በግድ መሪዎቻችን የታይን ችግር አለባቸው ይላል። እንደውም የሚኖርብን ችግር ማሳተፍ ሳይሆን መሳተፍ ችግር ነው። ተሳታፊዎች የሚጠፉት እንጂ አሳታፊ ለም አይደለም። ፕሮግራም በመጠናቀቅ አሁን ችግር በእንትን ብቻ እዚህ የቤተ ክርስቲያን መሪዎች ሽማግሌዎችን ምናምን ሳይ የትኛውም እንትን አደረገው የቶች አገልግሎት ዘምራን አገልግሎት ማንኛውም እንትን ብቻ ልስራው የሚባለው እንትን ራሱ ጤናማ ነገር አለ፣ ጤናማነት የለው። ስለዚህ ሌሎችን ማሳት ኑ የእግዚአብሔር ቤት ፈርሷል ብላቸው አብረን እንስራው። ግን ከዛ ጋር ጨምሮ የሚነግራቸው ኢንከሬጅ ለማድረግ የሚነግራቸው ነገር ምንድነው? እንዲሁም ይላል መልካሚቱ ያምላክ እጅ በሌላ ይሆነች ነገርኳቸው። ምን ማለት ነው? በዚህ ውስጥ እግዚአብሔር ያለበት ስራ ነው። እግዚአብሔር ያለበትን ስራ ነው የምትሰሩት እና ዝም ብላችሁ የሰውን ስራ አይደለም የምትሰሩት። ሰዎች
የእግዚአብሔር ስራ እንደሆነ ሲያውቁ ሪሊ ለመሳካት ብዙ እንትን አይፈጅባቸው። ግን ይሄ ለሰው ነው እንትን ማለት የሰውን እንትን ከፍ ለማድረግ የሰዎችን እንዲህ አይነት ጥያቄ ሲኖር ትንሽ ወደኋላ ይባላል። ግን እርግጠኞች ሆነው ይሄ ነገር የእግዚአብሔር ስራ ነው፣ እግዚአብሔር የሚሰራው ነገር፣ እግዚአብሔር የሚሳተፍበት፣ እግዚአብሔር ያለበት ከሆነ እጄን አስገባለሁ ለማለት ሰዎች ብዙ አያስቸግራቸው። ስለዚህ ይሄ ሰው የእግዚአብሔር እጅ በእኔ ላይ ነች እና ከዛው ጋር ጨምሮ ነው ይላል። ንጉሱም ደግሞ ምን እንዳለ ይነገርቸው። ይህም ሌላ ኢንካሬጅ ነው። ንጉሱም አትፍራ ብሎ ደብዳቤ ጽፎልኛል፣ እንጨቱን ተሰጥቶናል፣ ብዙ ነገር ምን የሚያስፈራ ነገር ይል ከሁሉ በላይ እግዚአብሔር ከኛ ጋር ነው። የቀረኝ አሁን ስምንት ደቂቃ። ስለዚህ ቶሎ ቶሎ ብዬ የቀረኝም ደግሞ አንድ ሀሳብ ትላለ ፈልገው። የመጀመሪያው መቆርቆር ነው፣ ለእግዚአብሔር ስራ መቆርቆር ነው አለ። ሁለተኛው ራእይ መቀበል ደግሞ ከእግዚአብሔር ጋር ነገርን መነጋገር። ሶስተኛ ደረጃ እቅድ ማውጣት፣ ለእግዚአብሔር ቤት ስራ የሚሆኑትን ነገሮች ነው እቅድ ማውጣት። በአራተኛ ደረጃ ሌሎች እንዲሳተፉ ማበረታታትና ኢንከሬጅ ማድረግ፣ ደግሞ እግዚአብሔር የሚገኝበት አይነት ስራ መስራት። እሱ ቬሪ ኢምፖርታንት ዝም ብለን የራሳችንን እንትን ለማሰራት ሰዎችን ሆሆሆ ብለን እግዚአብሔር የሚሰራው እግዚአብሔር የሚገኝበት ስራ ማለት። በአምስተኛ ደረጃ በመጨረሻ ነው መሳተፍ ብለን ነበር። አምስተኛው ደግሞ ነው ማሳተፍ ብለን ነበር። አምስተኛው መሳተፍ ይሆናል ማለት ነው። ኦኬ አሁን ሁለቱን ቻፕተሮች የምንባቸው አሁን ሶስተኛው ቻፕተር ላይ እንባለን። ሶስተኛው ቻፕተር ስትመለከቱት በጣም እንትን አይነት ልክ የኢየሱስ ክርስቶስን የልደት ታሪክ ሲናገር ታስታውሳላችሁ። ገሌ ገሌ ወለደ፣ ገሌ ደግሞ ገሌ ወለደ፣ ገሌ ደግሞ ወለደ፣ ገሌ ደግሞ እንትናን ወለደ፣ ገሌ እንትናን ወለደ፣ ገሌ ወለደ፣ ገሌ ወለደ። ስለዚህ ስደርሱበት ትንሽ አንድ ሶስት ቁጥር አሁን ማቴዎስ አጠናለውን እና ምዕራፍ ሶስት ቁጥር ላይ ምናምን ስደርስ እንትን ይለኛል፣ እለፈው ለፎ ይለኛል። አላትም ብዬ ነው ስነሳ፣ በቃ ምንም አልሰልም፣ በደንብ አልሰልም፣ በቃ ወለደ ሲል በቃ እለፎ በቃ እና ወደ የሚቀጥለው ቴንደንሲ አለ። እና አሁን ይህንን ስታዩት የት አይነት እንትን እገሌ እንትን አንሰራ፣ እገሌ ደግሞ እንትን አተግዳለው ሰራ፣ እገሌ ደግሞ እንትኑን ገለባ፣ እገሌ ደግሞ እንትን አደረገ፣ እገሌ እንትኑን ሰራ፣ እንትኑን ገለባ። ከዚህ ሌላ ስለሌለ አይቴ ብዙ ሰዎች ምናቸው ይመስለኛል ከሁለት ወደ አራት ሳይሆን ያገል በአብዛኛው ሁለት ቻፕተር ጨርስ ወደ ምዕራፍ አራት ምንሄድ ይመስለኝ። ግን ከዚህ ውስጥ እግዚአብሔር ይህ የሚፈልገው ነገር እንዳለ ይመስለኛል። እና እሱን ለመግበር መጨረሻ ይፈልገናል። አንደኛ ዝም ብሎ ገሌ ይህን ሰራ ገሌ ይህን ሰራ የሚለው ሀሳብ እንኳን አብሮ መስራትን ያሳያል። ትልቅ አብሮ መስራት ኢትዮጵያዊ እኛ አብረን መስራት አንችልም የሚባል ወሬ አለ። እኔ አጓጡ በእርግጥ እንዲህ አይነት እንትን ይሄ ነው ማሟረት አብረን መስራት ለምንድን ነው አንችልም? በተለይ በእግዚአብሔር ቤት ሆነ ለምንድን ነው አብረን መስራት ማንችል? እኛ ከእግዚአብሔር ጋር አብረን እንሰራ ነው ካልን በቤተ ክርስቲያን ውስጥ ለምንድን ነው አብረን መስራት ማንችለው? ይሄ ልክ ውጭ ዓለም ውስጥ ያለውን ነገር ቤተ ክርስቲያን ማስገብትን በቃ እኛ መስራት አንችልም። ይሄ ምንም የታወቀ ነገር ነው። ይሄ እርግጥ ነው። በቃ በቃ እርግጥ እንደ ማህተም ያደረጉልን ነገር ነው። ይህንን ከውስጣችን እግዚአብሔር ይቀራል። አብረን መስራት እንችላለን እ ለምን አንችል? በተለይ እግዚአብሔር ከእኛ ጋር ያለበትን ስራ አብረን ለመስራት መቻል አለበት። የመቀባበል ችግር እኮ ነው። ክርስቶስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። ይሄንን ምናልባት መማር ይኖርብን ይሆናል። ምናልባት ብዙ በእግዚአብሔር ቃልና በብዙ እንትን መንገድ ማስተካከል ማረም ይኖርብናል እንጂ እኛ ኢትዮጵያውያን አብረን መስራት አንችልም። እንዲህ አይነት ግምገማ ሰጥተው ለራሳችን የዚህ አይነት የተዋረደ ታች የወረደ ነገር ይዘን ልክ በቃ ሰይጣን እንትን ያስቀመጠ ነገር ሆኖ ተቀበለ የምንሄደው አብረን መስራታችን በቃ ይሄ ነው። በቃ ይሄ ያለው ነገር ይሄ ነው። እግዚአብሔር ይገስጸው። እኔ እንትኑ ደስ አይለኝ። አብረን እንሰራ እንችላለን ብለን በዛ መነሳት ይኖርም። ከዚያ
ከዛ በኋላ ጥምባይ ነው ማለት እግዚአብሔር ሆይ አብረን መስራታችን ምንድነው ተረዳለን ምን ታረጋለን ተባክ ይወጣል አንዴ እንደ ክርስቲያኖች እንደ ያንን እንደፈቀደ ይሆናችን ከምንላስተላል እግዚአብሔር አምላካችን አጥራ ነው ይፈወይ ይሄ ሆኖ አላችሁ መስማማትን አብረን መስራት ነበርብን ግን ይሄ ያለው ሁኔታ እግዚአብሔር ማለት መስራቱ ይለባችን ምናስቦ ማን በተማማ ልብ አብሮን ላደረሰት እንደሚነሳ እግዚአብሔር አለ በቃ ግን እኛ በቤተክርስቲያን አደረግሳችን በፖለቲካስ የሚነገረው በቤተክርስቲያን የእኛ አደርገን የእኛ ንብረት አድርገን የምንሄድበት ማብቃት አለ ይሆናቸው ገና ምዕራፍ ሶስት ሲጀመር ምን ይላል መሰላችሁ ሌላ እንደና ይፈለ ሊቀ ካህናት ኤልያስ የሚና ወንድሞቹ ካህናት ለስራ ተነሱ በጣም ነው ደስ ያለኝ ይሄንን ተንሳ ምንድነው የሚያሳየው ሌሎች አይደሉም መስራት የጀመሩት አገልጋዮች ናቸው መሪዎች ናቸው አገልግሎቱን የጀመሩት አሁን እነኚህ ሊቀ ካህናትና ካህን ህንጻ ማነጽ ምንም ስራው አይደለም it's not their business እንትን ማድረግ ሊቀ ካህናቱ ለምንድነው እንትን ግንብ የሚገነባው መስዋዕት አይደለም የሰው አለ ወይ ደግሞ በእግዚአብሔር ፊት የሚያቀርበው ተለየ ነገር አይደለም ያረጋል ግን መጀመሪያ ለሌሎች ምሳሌ የሚሆኑት መሪዎች ናቸው። ሊቀ ካህኑ ያንን ተነስቶ እንትን ጡብ አንስቶ የእግዚአብሔርን እንትን ቅጥር መስራት ከጀመረ ይህ ማሰራ እንድገባል ሰው። ስለዚህ እኔ አሁን ወንድሞቼ በጣም ሪሊ እንዲህ አሸለግለው የምኮራባቸው ናቸው። እንደዚህ ቤተክርስቲያን መሪዎቻችን ሽማግሌዎች ለምን ብትለኝ እኔ በብዙ ነገር ተለያየ ቤተክርስቲያን ፕሮጀክት እያለ ግን የእግዚአብሔርን ስራ ቀድሞ በመምጣት እንትንት ቀድሞ በመምጣት ህይወታቸውን ሪሊ ተሰጥተው እንደሚያደርጉ አየሁት የምትማወራው እና እግዚአብሔር ይባርካቸው እናንተ ተታደደም ግን ሁልጊዜ መሪ ወይም ደግሞ የእግዚአብሔር አገልጋይ ህዝቡን በመሳሌነት መምራት አለበት የሚለው እንደና ነው። ካህናቱና ሊቀ ካህናቱ መገንባት ስራ ላይ ከተሰማሩ ሌሎች ህዝቦች እንዲመጣው ይቀርባል። ሁለተኛው ለተኛው ምንድን ነው የሚለው ስታዩት እገሌ እገሌ ገነባ ይላል ላምብላችሁ የበጎች በሬ ተባለው እንደገና ሰራ ይላል ተባለ። ከዛ በኋላ የሚያልቁ ሰዎች ሰሩ ይላል የአምሪ ልጅ ዘኩር ሰራ። ቀጥሎ ያለ ክፍል መልሶ ሰራ ይላል አንደኛው ደግሞ ሜሱላም መልሶ ሰራ። በጣም ይሰለች ነው እንግዲህ እነዚህ ቁጭ ብያ እንትን አረጋቸዋለሁ። ሳሎክ መልሶ ሰራ መልሶ ሰራ መልሶ ሰራ ይሄ ሰራውን ትንሽ እስተካከለ ነገር ነው። ሁሉ የራሱን
ተመልሳል። ሁሉ በራሱ ነገር ላይ ፎከስ አድርጎ ይሰራል። ይሄ ራሱ ምናልባት አንዱ ከሌላው አጣሞ ሊሰራ ይችላል። አሁን ሁሉ ነገር ይቀናል የተሰራውላችሁ አይሆን ይችላል። ኮሜንት እናደርግልን እናላታቸው ነገሮች በዚህ ግን ሁሉ ሰው የራሱ ደስታ ይቆራል የራሱ ደስታ። ስለዚህ በሌላ ነገር ላይ በሌላ ሰው እንትን ላይ ልባችንን ሀሳባችንን እንሰራለን። እግዚአብሔር ለህይወታችን የሰጠንን እንድትሰራ የሰጠንን ነገር ይነሳል። ሌላ ባ በመጨረሻ ተቀበሉና ሌላው የገለጉት ስንት ሰዎች ሁሉ ስታዩቸው ግንበኞች አሉ። ግንበኝ አለን። አሁን ለምሳሌ ብታዩት አሁን ከካህናቱ ላይ ያለ ካህናቱ አሉ። ሌሎች ደግሞ ቁጥር 8 ላይ ወርቅ አንጥረኛ ሰራ ይላል። ቁጥር 8 ላይ ገለና ሽቶ ቀማሚ ይላል። አውራጃ ገዥም ይላል። ነጋዴዎች ይላል። ብዙ የተለያዩ ሰዎች ላይ እንደው ኮንትራክተር የሚል ነገር ወይ ደግሞ የህንፃ የእጅ እንትን ያለ ስላለው ሰው አያዋለ። ሁሉ ሰው በተለያየ ነገር ላይ ተሳትፎ ያለ የራሱ ስራ ያለው ሰው ነው። ግን የእግዚአብሔር ስራ ሲባል የሚመጣ ሰው እግዚአብሔር እንዴት የባረከው አይነት አሰራር ለዚያ እኔ ነጋዴ እኔ ታውቀዋለሁ እኔ እንዴት ይችላል ነጋዴ ነ ያትንቢ ሪዎች አሉ ወይም ደግሞ የሚያሰሩ እንትኖች ያሉ ነው የሚመስለኝ። በትሩ ላይ ኮንትራክተር ቤልጅም የሚያስደርጉ ሰዎች በእነሱ ስበው ብቻ የሚችለውን ነገር መስራት። ስለዚህ እኔ እንትን የለኝ ማሉ ነው። እኛም አሁን አንዳንዱ ኮምፒውተር እንትን ነው የሚሰራው፣ አንዳንዱ መሀንዲስ ነው፣ አንዳንዱ ሐኪም ነው፣ አንዳንዱ የተለያየ ነገር ነው አሁን እዚህ ውስጥ ያለ። ግን ሁላችንም ልንሰጥ እንችላለን ለእግዚአብሔር ሰው። ዋናው ልባችን ለእግዚአብሔር ተሰጥቷል ነው የእግዚአብሔር ስራ ፈቃደኛ ነኝ እሺ ብዬ መጥቻለሁ ራሴን ሰጥቻለሁ ጥያቄው እንጂ እችላለሁ ወይ አልችልም ወይ የሚሰራው ነገር እግዚአብሔር በቤተክርስቲያን የሚያስፈልገውን ነገር በራሱ ኃይልና በራሱ ጉልበት ይሰራል። የእኛ ፈቃደኛነት ግን ያስፈልጋል። ሌላ ግን አንድ መጨረሻ ተሳለን የሚያሳዝኑ አይነት ሰዎች አሉ። አሁን እዚሁ ውስጥ ሰራ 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 እንትን ከሚሉ ውስጥ አንድ የምናያቸው ሰዎች አሉ። ቁጥር 5 ላይ ምዕራፍ 3 ቁጥር 5 የሚቀጥለው ክፍል ይላል የቴቁሄ የቴቁዋ ሰዎች መልሰው ሰሩ ይልና መኳንንቶቻቸው ልባሉ መኳንንቶቻቸው ግን በተቆጣጣሪ አሰሪዎቻቸው ስር ሆነው በስራው መተመላቸው ነበር። መኳንንቶቹ በሌላ ሰው ስር ሆነው መስራት አልፈለጉም። ተቆጣጣሪ በተሰጠላቸው ነህያ እነዚህ ናቸው የሚመሯቸው ብሎ በሰጣቸው ስር ሆነው መስራት አልፈለጉም መኳንንቶቹ። እንግዲህ ከዚህ ቤት ውስጥ የሚያሳዝን ነገር ያየው አንዳንድ ጊዜ በቤተ ክርስቲያን እኔ ካልመራው መስተቀር ነገባ ይንቀሳቀስ ሰው እኔ የበላይ ሆኜ እንትኑን ካልመራሁት ምንም ነገር አትንቀሳቀሳት አትንቀሳቀሷት ብለው ያሉ የሚፈልጉ ሰዎች እኔ ነኝ እንትኑ ኤንጂኑ እኔ ነኝ መሆን ያለብኝ ሌላ ኤንጂን ከየት መጥቶ ልክ ያ በጥፊ እንደመታው ነው እንዲ ቤት አልፎ ነው እግዚአብሔር መንፈስ አለ የሚሉ አይነት ሰዎች አሉ እግዚአብሔር ቤት። ስለዚህ እግዚአብሔር ከእንደዚህ አይነት ሰዎች ይጠብቀን። እኛም ራሳችን ልባችንን ምን እኔ ይሄ ነገር ሰራ እንዳልኳቸው የሚሰራው ሰክሰስ የሚሰጠው እግዚአብሔር ከእኛ ጋር ስለሆነ ነው የምንሰራው እንጂ እኛ እንችለዋለን ብለን አይደለም ይህንን ስራ ይዘን የምንነሳው። ስለዚህ እግዚአብሔር ለሚሰራው ስራ እኔን መታየት አለብኝ። እኔ ካልታየውማ እንዴት ተደርጎ ነው እናንተ እንትምቱ ይህን ቤተክርስቲያንማ እኔ ራሴ ዋነኛ ሆኜ እንትን ካላል በስተቀር እንዴት ነው እናንተ የምትንቀሳቀሱ የሚለት ከሆነ ከእግዚአብሔር በላይ ራሱ። ስለዚህ የዚህ አይነት መንፈስ ከውስጣችን እግዚአብሔር እንዲያወጣልን መጸለይ ያስፈልገናል። የዚህ አይነት ሰዎች ከ
አላችሁ የልባችንን ማናችንን ማናቀ አንዳችን ሌላችሁ ፊታችንን ነው ምን ትያይ ጥሩ ጥሩ ፊት ላይ አለ እንደዛ እንሆናለን የሚል እንትን የለም። ግን ስራው ሊሰራ ሲል የዚህ አይነት እንቅፋት የሚያስቀምጡ ሰዎች እኔ ካልገባሁበት፣ እኔ ካልወጡት፣ እኔ ካልሰራው፣ እኔ ኃላፊ ካልሆኑ፣ እኔ ደግሞ ካልመረው እንዲህ አይነት አስተሳሰብ ስ ጊዜ ያለ እንዲያመጣል ያስፈልጋል። ስለዚህ ሁለቱን እንትኖች ብዙ ነገር ንድራያቸዋለ የትኛውን እንደወሰዳት የትኛውን እንሰማቸው አላገር ግን ሁለት አሰራች ንግር ይጠቀልላለ ማለት ነው። አንደኛ ፍርስራሹ አያስፈራ፣ የፍርስራሽ ብዛት አያስፈራ። ምክንያቱም ለምንድን ነው አይፈራ? ስራው የማን ስራው? የእግዚአብሔር የሰማይ አምላክ ነው የሚያከናውኑ። እኛ ማድረግ ያለብን ምንድነው? ተነስተን ሰሩ ተነስተን እናወራ፣ ተነስተን እንሰራ። ስለዚህ ፍርስራሽ ብዙም ቢሆን እግዚአብሔር አምላካችን ከፍርስራሽ በላይ እግዚአብሔር አምላክ ትንሹን ብቻ የሚችል ሳይሆን ትልቁን ሙሉ የሚችል ነው። እግዚአብሔር የማይችለው እግዚአብሔር የማይረዳው የማያግዘው እና እግዚአብሔር ወደ ሌላ ደረጃ የማያደርሰው ምንም አይነት ነገር ስለሌለ ፍርስራሹ ብዙ ነገር ፈርሷል፣ ይህም የለም፣ ይህም ተበላሽቷል ብሎ የምንለው ነገር ተስፋ ያስቆርጣል። በተለይ ለመሪዎች ነው። ምንም ተስፋ ላይ ያስቆርጣል። እግዚአብሔር አለ ከጎናችን። እግዚአብሔር እኛ ደግሞ ባለፈው ፊልጵስዩስ ላይ እንደተመለከተው እኛ ከእግዚአብሔር ጋር የምንሰራ ነው እንጂ እግዚአብሔር ከእኛ ጋር ይሰራል። እግዚአብሔርን ከእኛ ጋር ስራ ስንለው ይቸገረው እንጂ እኛ ግን የእግዚአብሔር ነገር ከእግዚአብሔር ጋር ምን ስራ ከሆነ ፍርስራሽ አያስፈራም። እንግዲህ ድገሙ አይደለም ያው ይዛችሁት ግን እንድትሄዱ ይፈልጋል። ፍርስራሹ አያስደንግጠን አያስፈራም። ሁለተኛ ሰራተኛ እንጂ ተመልካች አንፈልግም። ሁለተኛ አያስፈልጋል። ቤተክርስቲያን ተመልካች የሚያስፈልገው ሲሆን ስንትን ውስጥ መላም ነው። ተመልካች መለከታለሁ ካለ እዛ ወይ ሳውተርፊል ወይ ደግሞ ብዙ ቦታዎች አሉ። ምን መለከትባቸው ተቀምጠን ሰዎች ሲሰሩና ሰዎች ሲሮጡ ሰዎች ሲወርዱና ሰዎች ሲነሱ ምናጨቅባቸው ብዙ ቦታዎች አሉ። ቤተክርስቲያን ግን ያውቃል። ቤተክርስቲያን ውስጥ ሁሉም ሰው ሰራተኛ አለኝ ብለን እንኳን ማናስበው ነገር እንዳልኳቸው የእግዚአብሔር ስራ ስለሆነ ሁላችንም ቦታ አለ። በጅማት እየተገጣጠመ ይመጣል። ለእግዚአብሔር ቃል ያድጋል። ሁሉም ሰው ሲሰራ፣ ሁሉም ሰው ሲሳተፍ የእግዚአብሔር ሕዝብ አንድ ቦታ ይደርሳል። ስለዚህ እኔ አሁን ስነግራችሁ በጣም በኤክሳይትመንት ነው። ሬ እኔ የዛ አይነት እንትን የለኝም እንጂ በተጫዋች እንትን ብላችሁ በጣም ደስ የሚለኝ እንትን ነው። ግን ፊቴ ቅድም እንዳልኳችሁ ያው ታየኛላችሁ። ወደ እንትን አይነት ሳያችን ሬ በቃ በደስታ ቤ ምን ይሆናል ነው ሆነ እንዴ? በቃ እግዚአብሔር ምን ያደርጋል? እግዚአብሔር ምን ያደርጋል? እና ይሄንን ያለውን የተነሳንበትን ራእያችንን ይዘን ነገር እግዚአብሔር ጋራ ጌታ ሆይ ይሁን ያንተ ምን ይሽመት ይችላል አንተ ባርክ ሁለት ሀሳብ ያንተ አንዱ ምን ነገር ይቺ ያለችው ይሰጣል እግዚአብሔር ስራ የምንነሳበት ይሆን። አሁንም ደግሞ እንነሳ እንነሳ ማለት ነው። Yeah.
የሰማይ አምላክ እግዚአብሔር ሆይ በጣም ነው የምናመሰግንህ ጌታ ሆይ፣ አንተ እኛን የሥራ ባልደረቦች አድርገህ አብረን እንድንሰራ የፈቀድክልንና እግዚአብሔር አምላክ ሆይ የዚህ አይነት ትልቅ ስራ ከእኛ ጋር አይነት ስራ ደግሞ ፈቃደኛ ስለሆንክ እጅግ አድርገን እናመሰግናለን። አቤቱ እግዚአብሔር አምላክ ሆይ እንደተባለው ነው፣ ፍርስራሹ ብዙ ነው፣ ብዙ መሰራት ያለባቸው ነገሮች እና ብዙ እግዚአብሔር አምላክ ሆይ እንደፈረሱ የሚታዩ ነገሮች አሉ። ግን እግዚአብሔር አንተን ስናይ የማይቻል ነገር የለም ወደሚለው እንደደርሰው እግዚአብሔር አምላክ አንተ ተነስተህ ማትሰራው፣ አንተ ተነስተህ ማትችለው እግዚአብሔር አምላክ ሆይ አንተ ተነስተህ ማታከናውነው ምንም ነገር ስለሌለ አምላካችን አቤቱ እግዚአብሔር አምላካችን በአንተ ተስፋ በአንተ ጉልበት ራሳችን እናስነሳለን። አምላካችን እግዚአብሔር ይህ ህዝብ ደግሞ የሚሰማውን ሰምቷል። እግዚአብሔር አምላክ ሆይ ይህም ደግሞ የሰጠህ የሚችለውን በማውቀው መንገድ አድርሻለሁ። ግን አሁንም አምላክ ሆይ አንተ በሰው ውስጥ ፍሬ እንዲያፈራ የምታደርግ አንተ ስለሆነ ጌታ እግዚአብሔር ለአንድ ቀን ብቻ ሳይሆን ለኤልያስ ለብዙ የሚያስገደም ስንቅ እንዲሆን እግዚአብሔር ወይ ነገር እያሰብን ደግሞ እግዚአብሔር እንዲህ ብሎናል፣ እግዚአብሔር በዚህ ቦታ እንዲህ ተናግሮናል ብለን ጌታ እግዚአብሔር የምንጠነክር የምንበረታበት እንታደርግ ይመስላል። የተባረከ አምላካችን እግዚአብሔር ሆይ እንዴት ደስ ይለናል አንተ የኛ አምላክ በመሆን እግዚአብሔር ይችን ሴት በኢየሱስ
ኢየሱስም ፍረሱ ፍረሱ በጌታ በኢየሱስም ፍረሱ በጌታ በኢየሱስም ሳት በኢየሱስም በጌታ ላይ ይምጣ በኢየሱስም በልጆቿ ላይ ይምጣ በትዳሯ ላይ ሳት ይምጣ በጌታ በኢየሱስ ክርስቶስ ስልጣን የዘላለም አምላክ እግዚአብሔር ሆይ በዘላለም እግዚአብሔር አምላካችን ማንኛውም ትርታ በወዳጅ በዘመድ በጓደኛ በተለያየ መንገድ የሚገለጡ አጋንንታዊ ተጽዕኖዎች ይፈርሱ ይፈርሱ በጌታ በኢየሱስ ይፈርሱ በጌታ በኢየሱስ ራዲ አረማጀገለቦስ ነፃ የሚያወጣ የእግዚአብሔር መንፈስ በዚህ ያለ ወገኖች የናዝሬቱ ኢየሱስ ክርስቶስ ካለ ሲባል እሱ ላለበት ሄደች። እህቴ ሆይ ዛሬ የናዝሬቱ ኢየሱስ ክርስቶስ ያንቺን ጉዳይ ያቆመዋል። ለዘመናት የተቆጣጠረሽን መከራ ከንቱ ያደርገዋል። ቀንበርሽን ይሰብረዋል፣ ይሰብረዋል፣ በጌታ በኢየሱስ ይሰብረዋል። በጌታ በኢየሱስ በኢየሱስ ስም ስልጣን ታምናላችሁ። የሰራዊት ጌታ እግዚአብሔር ታላቅ ነገር ያደርጋል። ሃሌሉያ። እጆቻችሁ ዘርጉ፣ እጆቻችሁ አዘረጋችሁ። ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። ጨርሰናል። ተባረኩ።